ሰላም ጤና ይስጥልኝ እንደምን አላችሁ ምን ነው ዝም ማላችሁ እስኪ እንጫወት ታሪክ ላውራላችሁ መጀመሪያ እንተዋወቅ አብርሃም ወልዴ በኦሮምኛ አብሮ በትግርኛ አብራ በወላይተኛ ኢብሮ በአማርኛ አብረካ በጉራግኛ አብራን እባላለሁ ታሪኩን የማጫወታችሁ ከተሜውን ጌታቸውን አማራውን ጌትዬን ጉራጌውን ግዌታን ኦሮሞ ጎፍታኩን ወላይታ ገወታን ትግሬውን ጎይተምን ሆኘ ነው ሰው ዝንጀሮ ነበር ይላል የህብረት መጽሐፍ በኋላ ቀስ በቀስ በስመ አብ ወወልድ ወመንፈስ ቅዱስ ምን አልክ አንተ ጦጣ በፍጹም የኔ ህልም ደፍተር እግዚአብሔር ሰውን ሸክላ አፈር ፈጠረው ነው የሚለው ሰራውናም እንዲበስል ሸክላ ማቃጠያ ውስጥ ጨምረው ይላል ወይቶ ሲያወጣው አረረበትና ሐሳራ በታች ወዲ ያለው አፍሪካ የታችኛው ክፍል ወረወረው እንደገናም ሰራና ማቃጠያ ውስጥ ከቶ እንዳያረበት ቶሎ አወጣው ይሄ ደግሞ ሳይበስል ሊጥ እንደሆነ ወጣ አነሳናም አውሮፓና አካባቢ ወረወረው አሁን ግን ለሶስተኛ ጊዜ በጥንቃቄ ሊሰራው ተነሳ ሰራና ማቃጠያ ውስጥ ጨመረው ግምቱንም አውቆ ነበርና ልክ በሰዓቱ አወጣው ያላረረው ሊጥን ያልመሰለውን ሰው አየና ተደሰተ ለፈጥሮ የፈለኩት ሰው አንተ ነህ እናም ወደ መረጥኩልህ ምድር ልካለሁ በምድርም ብዙ መከራ ይደርስብሃል ያልተፈለጉት የተፈለጉትን ያሰቃያሉ ልጅህም ጠላት ይሆንሃል መጨረሻ ግን እኔ ፍርዴን አወርዳለሁ የመረጥኩህን ሕዝብ አድንሃለሁ አለና ግንባሩን ስሞ ኢትዮጵያ አስቀመጠው ስለዚህ እኛ ኢትዮጵያኖች የተመረጠን ሕዝቦች የጀግና የባለሟል ልጆች የታሪክ የፍጥረት መነሾች የጨዋነት የደግነት ሀብታሞች የብሔር ብሔረሰብ ባላባቶች የሃይማኖት የባህል ቱጃሮች እንዴት የፍቅርና የሰላም ለማኞች ሆነን እንዴት የኑሮና የአስተዳደር ድሆች ሆነን ማን ነበርን ምንስ ይሆነን ነው ንግሥተ ሳባ ንጉሥ ሰለሞንን የጎበኘችው ከጌታ ልደት በግምት ከ3000 ዓመት በፊት ነው። በዚያን ዘመን ኢትዮጵያ የመንና አካባቢውን ጨምራ ተገዛ እንደነበር ይገመታል። ስለዚህም በወቅቱ ከኢትዮጵያ እስከ ኢየሩሳሌም የሚያገናኝ ከፍተኛ የኢኮኖሚ የዲፕሎማሲና የባህል ግንኙነት እንዳለን ቀይ ባህርን ለመሻገር የሚያስችል መርከብም እንደነበረን ይጠቁማል። ታዲያ ጌታ በተወለደ ዘመን በነበረው በኢትዮጵያው ንጉሥ አዚን ጊዜ የነበረን ሀብትና የአሁኑ ሲታይ እንዲያው በሸርተቴ ቁልቁል እንደምንሄድ ይናገራል። በጨለማው ዘመን ኢትዮጵያ በጉጠኛ የመሳፍንት መሪዎች ተከፋፍላና ተበታትና በግምት ከ400 ዓመት በላይ ስትኖር እንደነበር ታሪክ ያሳብቃል። በኋላ ግን በ1860 አካባቢ የቋራው ካሳ በኋላም አጼ ቴዎድሮስ መሳፍንቶችን በማስገበር አንድ ወጥ የሆነ ንግሥና በኢትዮጵያ እንዲመሠረት በር ከፈቱ። እሱ ብቻ እንጂ አገርን መጠበቅ የጦር ማህበር አቋቁሞ በዴሞዝ እንዴት ተዳደራዘው ስሙንም ወታደር አሉ። እናንተ ልልልልልልልልል
በየቤተስካን ቅጡ መላ ያጠፈብኝ አሁን ሸጋ ሆነ። አንድ ቤተስካን ሁለት ቆስ ሶስት ዳቆም ብቻ እንድቀድስ አራጉ ሲራት ማለት እንዴ ነው? ምክሬን ሳይሰሙኝ እስቲ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስትናት ገረድ እኔ መዩ ቱርክ ባይ የምሸሽነኝ ወይ አምላክን መስሎ ቴዎድሮስ ኑና ሁሩ ሲሉ አላሙስ ሰኞ መቅደላ ተጨነቀ ሰው መሆኑ ታወቀ አያችሁ ሰማችሁ ያንበሳውን ሞት በሰው እጅ መሞትን ነውር አድርጎት ታንበሳ ተዝሆን ተሰይጣን ተመላክ አምላክ የሰራው ያንበሳውም ለታ አንዱንም በርግጫ አንዱንም በጡጫ ዋለ ሲያሰኙ የዝሆኑም ለታ ጫካውን ውድማነውን ዋለ ሲያስጥሱ የሰይጣኑም ለታ ስደዴው ግደለው ዋለ ሲያሰኙ የመላኩም ለታ በርዶታል አልብሱት እርቦታል አጉርሱት ዋለ ሲያሰኙ ቆንጥረው ሁሉን ያካበቱ የመጨረሻው ዕለት መቅደላ አፋፉ ላይ ግስላ ሆኑና ጥይት ጎርሰው ሞቱ። ሞት አልነበር እንዲህ የሚያስፈራው ለሰው እንደ ነጋዴ ስንቅ ጥይቱ የጎረሰው ወንድሜን አባቴን እህቴን ቢገሉ ነበር እኔ ስመናደዴ በራሱን ጨክኖ ይቀራል ሆዴ ካሳ በሰማይ ቤት በጸጥታ ይግቡ እንዳይሸበሩ መቼም በላይ ልሆን ነውና ነገሩ። ተውስማኛ ገሬ ሲከፋኝ ነው መኖሬ ረስማ። አጼ ቴድሮስ ካረፉ በኋላ የኢትዮጵያ ንጉሠ ነገሥት የሆኑት አጼ ተክለ ጊዮርጊስ ናቸው። የግዛት ዘመናቸውም 3 ዓመት ነበር። በኋላም ንጉሠ ነገሥት የሆኑት አጼ ዮሐንስ ናቸው። አጼ ዮሐንስ በዶጋሌ ጦርነት ድል ተቀናጅተዋል። ግብጾችንም ቱርኮችንም ድል ነስተዋል። እንደ አጼ ቴድሮሱ ገብርዬ አሉላ አባነጋም ሳይጠቅስ የማይታለፍ የአጼ ዮሐንስ የጦር አበጋዛቸው ነበር። አጼ ዮሐንስ ያረፉት መተማ ላይ ከድርብሾች ጋር ሲዋጉ ነው። በኋላም የሸዋው ንጉሥ የነበሩት አጼ ምኒልክ ከንጉሥነት ወደ ንጉሠ ነገሥትነት ተሸጋገሩ። ጣሊያን የሚባል ሰላቶ እንደ ፍልፈል አፈሩን እየፈለፈለ ወደ ሀገሬ ገብቷል። ስለዚህ የሀገሬ ጎበዝ ጉልበት ያለህ በጉልበትህ የሌለህ ለልጅህ ለሚስትህ ለሃይማኖትህ ስትል በሐዘን እርዳይ። ወስለቶ የቀረ ግን ኋላ ትጣላኛለህ። አልምርህም ማርያምን። እኔ ምኒልክ ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተላግኝ ዘራፍ ያባዳኛው ኖሌ አድዋ ስላሴን ጣሊያን አረከሰ። ረው ገበየው በሞት የተሻገረ ቅድስ ባልቻ በመትረየስ ነጥሮ ሲጥል አባተ በመድፎ አምሳ ስገድል የጎጃሙ ንጉሥ ግፋ በለው ስለ እቴጌ ጣይቱ እቴጌ ብርሃን ያውቷን ዘርግታ ያስማኔ ስትል ባስመዙግ ተጨንቆ ውሃ ውሃ ሲል ያኛው ስጦ አለ 30 በርሜል በለው ራት አባታ ባትረፋ ዋሻኪሰ አባታ ባይትረፋ ዋሻኪሰ ይህን መድፎ ከዚያ መድፍ አነፋቀሰው በለው ራት
Mowgli, ragazzi etiopiani, penso che ho tutti, direttore, come stai? Amo etiopiani, io sono il Kumbar. La tala al generale salamta mastat, ma compri di asfalga. Elia, kufta. Kani bi talat, kani bi awarriyat, yinyanim dimmat ayat osadiyat alu, nincha ayat, dimmul antala gondit. Izaro, giravo, izaro, giravo. ራ እመየምን ይልከኩ ጀግነነት ብቻ አይደለም ይሁ ቆርጠን ቤት እንድንሰራበት ጉንፋን ሲዘን ቀቅለ እንድንታጠንበት ባህር ዛፍን አመጡ ማስታወቂያ ፓስታ ሹታ የሚባል የፈረንጅ ምግብ መጥቷል ብሉት መልካም ምግብ ነው እግራችሁ ላይ ግንዳይን ጠባጠብ ተጠንቀቁ ሌላ ነገር ይመስላልና ከአጼ ምኒልክ በኋላ የአጼ ምኒልክ የልጅ ልጅ ማለትም የወሎ ንጉስ የንጉስ ሚካኤል ልጅ ልጅ ያሱ የኢትዮጵያ ንጉሰ ነገስት ሆነው ተሾሙ። ነገር ግን ከምኒልክ የጦር አለቆችና ወዳጆች ጋር ባለመጣጣማቸው መፈንቅለ ንግስና ተካሂዶባቸው የምኒልክ ልጅ የሆኑት ንግስተ ዘውዲቱ ንግስተ ነገስታት ተብለው ሲሾሙ የሐረሩ ገዢ ራስ ተፈሪ አልጋ ወራሽ ሆነው ተሾሙ። ከዚያም ዘውዲቱ ሲሞቱ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ። ሜለ ግርማይ ጃንሆይ፣ ሜለ ንጉሣን ቤተሰቦች፣ ኢትዮጵያ በነጻነት ለዘላለም ትኑር። ባንዲራዬ ጃንሆይ በማይጨወረራ ጊዜ የተባበሩት መንግስታት ባሳየው ቸልተኝነት ተቆጥተው ዓለም አቀፋዊ የሞራል ግዴታችሁ የት ሄደ? አገሬ ለስምንት ወራት ስትወረር ዝም አላችሁ? እግዚአብሔርና ታሪክ ፍርዳችሁን ያስታውሱታል አሉ። ሰንደቅ ዓላማ የነጻነት ምልክት ያንድ ህዝብ ማተብ የህብረት ማሰሪያ ጥብቅ ሐረግ ነው። ሰንደቅ ዓላማችን አረንጓዴ ቢጫና ቀይ ሶስት ቀለማት ናቸው። ምሳሌያቸውም አረንጓዴው ተስፋ ለምላሜና ሀብት፣ ቢጫው ሃይማኖት አበባና ፍሬ፣ ቀዩ ፍቅር መስዋዕትነትና ጀግንነት ነው። ግርማይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። ኢትዮጵያ በዓለም በፖለቲካ በማህበረሰብ የተከበረች ሀገር ሆነች። የአፍሪካውያን ህብረት ፓን አፍሪካኒዝም ዋና ምሳሌና ቀንቃኝ ሀገርም ኢትዮጵያ ናት። ፍቅራን
አንሆይ ስደት ሄዷል ወደሙ ወደ ጃንሆይ ተስደት ሲመለሱ የጎጃሙ በላይ ዘለቃል አስገባም አለ። በኋላ ግን አግባብተው ገቡና እንዲሁም ማድረግ ሊሰጡት ምን ማድረግ ይገባል ቢሉት እናቴ በላይ ብላኛለች ሌላ ምንም አያስፈልግኝም አለ። አንተ ዝም ብሎ ሀራይ ብሎ ያቀብል እንታ የጽርጣሪ ካቢ ፈጥርና አእምሮ ስቀል ወረን ለአንተ ጃማይካ የሚሏቸው ሰውዬ ጃንሆይ ጥቁር ኢየሱስ እቴጌ ምንን ማርያም ኢትዮጵያ ጥቁር ኢየሩሳሌም እያሉ ዳንሱ ይዘውታል። እንዲህ እንዲህ ይላሉ። ወንድሜ ዩኒቨርሲቲ ተማሪዎች አመጹአል ወይ? ምንድን ነው ነገር የሚፈልጉ? ለምን ሱፍ ለብሰው እየተማሩ ወተት ቦምባ እያጠጡ ገና ስራ ሳይዙ መኪና በብድር መግዛት እያቻሉ ምን ቅንጥት ተረጋቸው? ይህን እንጃ ብቻ የውሻቸው ሀውልት አረጉ። ረሃብ እየገባ ነው። እሳቸው ተጭቄ ካመጡ ይህ ፊውዳል አገዛዝዶ ምናምን ይላል። ኧረ በዘንድሮ ቀን ሰላም ባረግ ባለባትና ጭሰኛም ሰላም የላቸውም ይባላል። ስካውት አባል ሆናችሁ እንድትሰለፉ ትጠየቃላችሁ። ጃንሆይ ውጭ አገር ቢሄዱ ሹም ሽረት ለማድረግ ጀነራሎች ቤተ መንግስት ውስጥ ተጫረፉ። ያሰማው ብርጋዴር ጀነራል መንግስቱ ወንድሙና ባሮቻቸው አመፀው ሲባሉ የምድር ጦር አዛዥ የጃንሆይ ቀኞች በአንድ ጎን ሲመልሱ አላከሸፉ። እንግዲህ ያልቅ ደመጣን መሰሉ። ኢትዮጵያ ንጉሠ ነገሥቱ ነው። ሁሉ ብቻ አይደለም፣ ሁሉም አገርም በሰላም ጊዜ የሚሰራለትን ጠላትን ሊመጣ የሚመከትበትን በማስተናጋት መሆኑ ይህ ጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠርጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የሀገርን ጥቅም በደላ ለመለወጥ አይቻልም። ለበርካታ አመታት በፊውዳላዊ አገዛዝ ቀንበር ስር ተጠምዳ እንደኖረች ይታወቃል። ነው ዛሬ ግን ለጭቆኖች ሁሉና የቆመ የደርግ ጊዜያዊ ወታደራዊ አስተዳደር መንግስት ተቋቋመ። የህዝብ መንግስትን መስርቶ ወደ ካምፑ ለመመለስ ቃል ገባ።
ዳራ 1467 አረዘም በለ 60 በላይ ሀገሪቱ ሚኒስትር ጀነራሎች ንጉሳውያን ቤተሰቦች መሳፍንቶችና ለተናል ጀነራል አማናን ዶም አረዘም በለ ተረሸኑ አረታስ ጨረሰናል ለርጋደር ጀነራል ተፈሪ ባንቴ ካስመራ መጥቶ ያገሪቱ መሪ ሆኑ አረዘም በለ መንግስቱ ኃይለ ማርያምና አጥናፉ አባተ ሁለተኛና ሶስተኛ ሆኑ ይሄ ሶጤና የለውም እናንተ ዳርግ ማለት ምን ማለት ደርግ ማለት እንዴ? ዲያ ዲያብደበ ረግጥ አርገ ግዛ ማለት ነው። እንዴ ታዲያ ምገርመው ለውጡ ያመጣው ተማሪ ነው። እናሱ ታዲያ ቀምተው የራሳቸው አረጋቱኩ። ሰማ ሆይ ተፈሪ ባንቲ ሊቀመንበሩ ቆሞት ሁሉም ያለቁ ነው። መንግስቱ ኃይለ ማርያም ሊቀመንበር ሆነ። ተዘቁነረ ይኖርነ በዛ ሀግድፍና እንታ አይነት ምህራ መጥሩና አለውክሲ ሳሳ 11 1967 ዓ.ም. ኢትዮጵያ ህዝብ መተዳደሪያ ሶሻሊዝም ሆነ። የከተማ ሁሉ የሚያልቀው ህዝብ ደም የለው ማለት ነው ሰው እኮ አለቀ የድገት በህብረት ዘመቻን አዋጅ በመደገፍ የክፍለ ሀገሩና በመዲናችን በአዲስ አበባ ደማቅ የሆነ የድጋፍ ሰልፍ ተካሄደ። Let me
ኢህአፓ ያሸንፋል። ህለይዲዩ በግፍና በጭቆና ቀንበር ስር ሲዳክር የነበረው አራሽ ገበሬ የመሬቱ ተጠቃሚ እንዲሆን የመሬት ላራሹ አዋጅ ታወጀ። የካቲት 25 1967 የዲዩ የኤልኤፍ እንቅስቃሴ ተማማቅ ይባላል። አምስት የፖለቲካ ፓርቲዎች ተመሰረቷል። እጫት፣ አብዮታዊ ሰደድ፣ ትንታግ፣ ወዝሊ፣ ምእሶን ሆነው የማሌድ የሚባለው የመሰረት ሆነዋል። ያለው የሚባለው ሰው ሶስት ራስ አንድ ጆሮ ያላቸው ልጆች ወልደው ጉድ እየተባለ ፎቶግራፋቸው በየቦታው ተለጥፏል። ማርከስ እንዲያለው፣ ሌኒን እንዲያለው፣
ኤንግልስ እንዲያለው እየተባለ ይነገርላችኋል። ለምን ለምን ሞተሽ ጥላሁን ለምን ለምን ሞተ ዱላ ለምን ለምን ሞተ ተስፋይ ለምን ለምን ሞተ ገርነው መፍቴው መፍቴው ትግርነው ትግርነው መፍቴው ትግርነው መፍቴው ስንታሁን ያገኛው ትግርነው መፍቴው መፍቴው ትግርነው ትግርነው መፍቴው ትግርነው መፍቴው ስንታሁን ያገኛው የአገሪቱ ሕዝብና ሀብት ሁሉ እኮ ለጦርነት ተቃኘ። ገሞራው ጥፋ፣ ደብተራው ፈን ምርጫ ክፍለ ጊዜ። አቶ ምሳሌ አስመራ ለሚገኘው ልጃቸው ለለ ምሳሌ፣ ጦር ኃይሎች ሆስፒታል ለምትሰራው ልጃቸው ለፀሐይ ከመንበሯ ስትወጣ ስትፈልቅ ስትፍለቀለቅ ትመስላለች የማርያም ወርቅ ምሳሌ፣ አቶ መልስ ገብርዬ ኦጋዴ ለሚገኘው ልጃቸው ለወርቁን መልስ፣ እስር ቤት ለሚገኘው ልጃቸው ለዘውዱ መልስ ይህን ዘፈን መርጠውላቸው። ጓድ ሊቀመንበር ቆራጥ አመራርጋ ወደፊት ሁሉም ነገር ወደ ጦር ግንባር እናሸንፋለን። የሚገርም ነገር በኩባ እርዳታ ኢትዮጵያ ሶማሌ እንድል አደረገች። እኔ እኮ የሚገርመኝ እነዚህ ኮባዎች ምን መንደር ለመንደር ያርመጠመጣቸዋል? ፋሽኮፊኖና ቀሚስ ፍለጋ ነው።
ሀዲያ ቀሚስ ከፈለጉ ህብረት ስራ ማህበር ሄዶ በልካቸው አሰፉም እንዴ? አረ ባክ ቀሚስ ሌላ ነገር ነው። ደግሞ ኤዲዮ ተሸነፈ። ያታን በቀን ሽብር ተመታ። የሀገሪቱ ምርጥ ልጆች አለቁ። ራሽያና ኢትዮጵያ ግን ተስማምተው ተማሪዎች ራሽያ ለትምህርት እየሄዱ ነው። የጋሽ ዳባ ልጅ ባትሪ ዳባ ታውቀዋለህ? ራሽያ ሲሄድ ስሙን ቀይሮ ባትሪ ኖቪች ደባብስኪ ተባለ። ያኛው ያብዮት ባል ነው። እሰፋ ቆም ኮኮተቱን አራግፎ እሰፋ ሆነ። ማሎ 77 ትራቡ 10 አመት ቆጥሮ መጣ። የሞለቀ መንበሩ ብሬዘዲያ ተባሉ። እንዴ ደሞ ያጨነቀ ነገር ይጨንቃል። እኔ በቀኝ ሲሄድ ቀይ መንገደኛ ልኝ። የቤተ ቀለም ተቀባው ቀይ ታረገው ቀይ ሽብ፣ ነጭ ታረገው ነጭ ሽብ። አሁን ጥቁር ሊቀባው ነው። ይጠንክር ታቸው ዞነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው አመት ተከፍቷል። በቅርብ ጊዜ ውስጥ ደግሞ የታጠቅ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል። ይሄ ወንድሜ ለመሳሪያ በኩል ከነፍሰከፍ ወታደር ጠመንጃ ጀምሮ የተለያዩ መርኮች ሄደውበት ሚዲየም ሬንጅ ያላቸው ዛሬ እነ ኢራክ የሚመጣባቸው አይነት ሮኬቶች፣ የአይሮፕላን ቦምቦች መስራት ተዘጋጅተናል። ደርግ የአብዮታዊ ኢትዮጵያ ወይኔ ምነክ ጦር ኃይሎች ጠቅላይ አዛዥ ምነው ጠፋኝ፣ የሰባ ሊቀመንበር ደግሞ የወቅቱ አፍሪካ አንድነት ድርጅት መሪ ደግሞ ምነብር ጠፋኝ፣ የልጆች አባት አረጉዴ ዛሬ Oh,
አረንጓዴው ትሪት የልማት ዘመቻ ወደፊት የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና የእድገታችን ገንቢ ቡና ቡና ዋልታ ነው ቡናችን ቡና ቡና የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና የእድገታችን ገንቢ ቡና ቡና ዋልታ ነው ቡናችን ቡና ቡና በዓለም ገበያ በውጭ ምንዛሪ በጣም የታወቀው የሞ መሰረተ ትምህርት የሚሉት ነገር መጣ። ምንድን ነው ደግሞ እሱ? ሐሜት ነው። አበበን በሰበላ ብሎ ያሞታል። አይ በራበው ሰው መቀለድ። ጨቡዴን ደግሞ ጣሳ አጠበ አሉ። ለምን ሽክና ያጥብ? ምን አገባች?
ዛሬ በተማሪ ቤት ዝብርጭቆ ማን ሰበረው ሃ ዘክታጋ ለሙሻጋ ሐመርዋ ዘበርጋ መኦረፍ ዛባ ብለው ጠየቁ። እኔ ጓደኞች አላጋፍጥም ብዬ ይሄ ኦረፍ ዛባ የሚባል ሰው የኔ ሰበረው አልኳቸው። ተማቴ ወልከን ዘመዴ ለይ ሀክለኝ ነበጂ ሲማይ ልጅ ሲሳሃይ እያለ ትነግረኝ እየተማረረ እኔ ፎርፌ ብዬ ሳምቡሳና ፓስቲ እገምጥ ነበረ። እስቲ ዝም በሉና ድምፁን ቀንሰን ቪኦኤ እንስማ። ዘመኖሽ እንደምን አመሻችሁ አድማጮቻችን። አርዕስተ ዜና እናሰማለን። የኢትዮጵያ ሕዝብ ሁሉ ወታደር ይሁን ተባለ። የሬጋንን አፍንጫ ቆርጣለሁ ይላሉ የሊቢያው መሪ ኮሎኔል ጋዳፊ የሚሉትና ሌሎችም ዜናዎች ይኖሩናል። ለብሔራዊ ውትድርና ወደፊት አመጣው ነገር ቁጣውን እንጃለይ መሰንበቻውን እንጃለይ መሰንበቻውን አመጣው ነገር ቁጣውን እንጃለይ መሰንበቻውን እንጃለይ መሰንበቻውን ናይ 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 ወዳጄ ናይ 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 ይሻል ልጅ ያደገኩ ቀበሌ ያላየው ባህር ዛፍ አከለ። በቃ ምግብ አትስጪው አይብላ። ሞተናለሁ የድሩ ስንፍና ነው እንጂ እውነት ሞተናል። አቤት ለመደው ለመደው ወዲ ለመደው ለመደው ወዲ ተወዷል ተፈናስ ሮዞን በላው በዘዲ ለመደው ለመደው ወዲ ለመደው ለመደው ወዲ ተወዷል ተፈናስ ሮዞን በላው በዘዲ አንተ ጨውራስ ቀበሌ መጣልሽሽ ባቃሉ በሩ ዝጊ በሩ ዝጊ ልጆቹ ደበቂ። እነው ይሄስ ነገር በእኛ ተነከረ በእኛ ተነከረ የሀብታም ጓዳማ መች ተመረመረ መች ተመረመረ ጉዳትና ጥቁ ለእኛ ሆኖ ሳለ ለእኛ ሆኖ ሳለ ዩኒቨርሲቲ ተማሪዎች አመጻው ሊቀመንበሩ ወረድ ሊሉ ተጠሩትና ዲያናቸው ዛሬ አዲስ አበባ ዩኒቨርሲቲ ውስጥ ተሰብስባችሁ እኔን የጠራችሁበት ምክንያት ሊገባኝ አልቻለም።
ጥያቄ ነው? ሰላማዊ ሰልፍ ነው? ውይይት ነው? ወይስ ልክ እንደ ወያኔ ልጆች ታጥቃችሁ ትዋጋላችሁ? እንዋጋለን። መልሱ ይኸው ነው። ወጣቱ ሀገር ጥሎ ተሰደደ። ምን ይሻላል? በሱዳን በሶማሌ ወደ ውጭ ሀገር በእግሩ የሚጓዘው ሰው ቁጥር የለውም ይባላል። ከተራ ወዲያ ናፍቆቴ ከወንዙ ባሻገር፣ ከሰው ሀገር ሆኜ ናፍቆቴ በናፍቆት ብቸገር፣ ኢትዮጵያ እናቴ እንዲያው ያንቺን ነገር አልቻልኩም አልቻልኩም እናቴ መሬቱ ካህር አልቻልኩም እናቴ መሬቱ ካህር። አገሪቷ ያፈራችው ይሄ የምታዩት ወጣት ሁሉ ዝመት ሲባል እናቱ መቀነት ውስጥ የሚደበቅ ብቻ ነው። ታዲያ እንዴት ነው ታግለን የምናሸንፈው? ቆርቆራሌው ሰባራ ጠርሙስ ያለው ሙሉያ እንዴ ደነው አልሽ? ቴቱ እንዴ ነው ያ ልጅሽ ብር ይልክልሻል? እኔ እንጃ ላኩልሽ ይላል። ፖስታው ተቀዶ ነው የሚደርሰኝ፣ ውስጡ አንዳችም ነገር የለም። አቤት የኔስ ልጅ ባርኪንግ የሚባል መስሪያ ቤት ነው የሚሰራው። በምን እንዴት ተማረው አላውቅም፣ ብር አፍንጫው ድረስ ነው አለ። አቤት የገሌ ልጅማ ጋዝ ነው አሉኝ ቀደም። የኢትዮጵያ የመርከሽ ሰብሎን ናው ደሞ ቦተራ ይሆንልሽ ሞሮን በጀሩሉ ይሄዳል ዳራሽን ትረረሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሎን ናው ደሞ ቦተራው ይሆንልሽ ሞሮን በጀሩሉ ይሄዳል ዳራሽን ትረረሽ ወንዛ ወንዝሽ ሁሉ ዘፋኞች ካሴት ሲያወጡ አንድ ያገር ዘፈን በግዴታ እንዲዘፍኑ ተባሉ። ያው እኛ ቀበሌ ህብረ ሱቅ አንድ ድስት ስንገዛ ስምንት ጭልፋ አብሮ በግዴታ ይባል የለ? እንደሱ ማለት ነው። አረ የሚገርመው ደግሞ ወያኔ አምቦ ደርሳለች አሉ። እንዲያው ደርግ ይውደቅ እንጂ የፈለገ ይምጣ። አረ እናንተ ጀነራሎች ከወያኔ ጋር እየተሻረኩ ነው ይባላል። ሰማችሁ? መፈንቅለ መንግስት ተደርጎ ካሸፈ ብዙ ጀነራሎች ተገደሉ አሉ። እቺ ዓለም መቼም ሰፊ ናት። እሱ ተወህ፣ እኔ ጫማ እየጠበበኝ ዓለም ብትሰፋ ምን ታደርግልኛለች? የክብሬ መመኪያ ደስታና ህይወቴ ሌላ ምን አውጣለኝ? ሀገሬን አሳፌ እሰይ እሰይ ሀገሬ መዬ Thank you.
ቀለቤ ሰይ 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 ምድሯ መኝታዬ ሰይ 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 ክብር ያገኘሁባት ባጌጥ ያማርኩባት ወግ ማረግ ሲሳይ ደስታን ያየሁባት የእውቀት ግብይት ወጌ ቃኘሁባት የማታሳፍረኝ አገሬ ቤቴናት አገሬ ቤቴናት አገሬ ቤቴናት አገሬ ቤቴናት ሃይ ሃይ ልታጀበ ወፌ ሃይ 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 አሞራ ወይ ሃይ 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 ደምየት ስንደቅ ሃይ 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 ያገር ያፈይ ናይ ሃይ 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 እስኪ ነፍሳውቄ ሃይ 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 ራሴ ልጠይቅ ሃይ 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 ማን ይኖር ካገሬ ሃይ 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 ከህይወት የሚልቅ ሃይ ሃይ አይዞሽ አገሬ ኢትዮጵያ አገሬ አይዞሽ አገሬ ጌትዬ ሰማ አንድ ፈረንጅ ሰውዬ ኢትዮጵያ ሰው ተርቦ ሲሞት ጅብ በላው ሲባል ሰምቶ ኖ ኖ ኖ ኖ ጅብ ካለ እንዴት ይራባሉ አላሉ እነሱ እኮ ትርባቸው እርስ በርስ ይተኛኛካሉ አሉ ድረድግ ወንድም ሰማው እኛ እኮ ከልጆቻችን ጋር አብረው ያደጉትን ከብቶች አርደን አንበላን ብለን እርኩስም ነገር አንበላን ብለን እንዴ የኛ እኮ ረሃብ አይደለም የረሃብ አድማ ነው ይሄን ዓለም ተቃውመን ነው እንደነሱ ሳርና ጨፌ በሹካ ብንበላ ሯ የኔላም የደረቀ ሳር አትበላ እስቲ አረንጓዴ መነጽር ግዛ እናርግላት ቀጤማ መስላት ቅርጥፍ ነው የምታረገው ለትምህርት ቤት ደግሞ ትምህርት ብራዲዮ ስምና ባኮተች የአምሳ ብድ ኖት አውጥተው ለተማሪዎች ያሳዩቸው አቤት ቲቸር እንዴት ሬዲዮኑ እንደገላ አመጡት እንኳን ኪሳቸው 50 ብር ሊኖራቸው ያለው ብሶ እኮ አያውቁ አድማጮቻችን ዜና እናሰማለን በቅድሚያ ማረስተ ዜና ዋድ ፕሬዝዳንት መንግስቱ ኃይለ ማርያም ከሀገር መውጣታቸው አስፈላጊ ሆኖ ስለታመነበት ከሀገር እንዲወጡ ተደርጓል። አድማጮቻችን የለቱን አባይ ዜና እናሰማለን በቅድሚያ ማረስተ ዜና መንግስቱ ኃይለ ማርያም አገር ጥሎ ፈረጠጠ። አቤት በስመ አብ ወልድ መንፈስ ቅዱስ ዘረጠጡት እቴቱ እኔ አላቅም ይሄን ሬዲዮ አውጥተሽ ጣይና በሩን ዝጊ ዘንድሮ አለቀ ሃየቱ አለቆ ዝገሮ ሃብኒ ማበረይ ተፈተሮ አደይ ተፈተሮ ሃየቱ አለቆ ዝገሮ ናይ መስዋዕት የወለደው ጀግናዊ ሀገር ጦር ሰራዊት ድርጊት ሰፋ መንግስት የተጠቀምበት የነበረ የሬዲዮ ጣቢያ ለሰፊ ህዝብ ጥቅም ተቆጻጽሮታል። ግንቦት 1983 ናይ ብስወት የወለደው ጀግናው የኢህአዴግ ጦር ሰራዊት ድርጊት ሰፋ መንግስት የተጠቀምበት የነበረ የሬዲዮ ጣቢያ ለሰፊ ህዝብ ጥቅም ተቆጻጽሮታል። ግዲ አልጦፍ ቀልጥፍ ዋ አንተ ቆ ዋ እንታይ ቆከ ናይ ቁጥር ሽዋ ተመሰረት ሀብዚ ግንባር በልወይ አታ የነ መንግስቱ በዛሃትኩ
ነገሩ ዋርዲያ ብርሃኔ አረ ብርሃኔ ዘርጃው ተጧጧፈኩ በሌላው በኩል እሳት እየተነሳ ፈንጂ እየፈነዳ ሰው አለቀ። አረ እስረኞች ሁሉ ተስር ቤት ወጡ ለቀቋቸው አሉ። ኦሃ የባውም ነብስ ሀገሪያውም ተለቀቀ። እህ ካንተ ሱትላለህ ዲሞክራሲ ነው ብለው የስድስት ኪሎ አንበሶችንም ሳይለቁ አይቀርም። ጉድ ፈላ። መጽሔት አለ መጽሔት፣ ጋዜጣ ጋዜጣ አለ ጋዜጣ። ወንድሜ እስቲ ጋዜጦችን እያመሳቀል ከንብልኝ። የደርግ ባለስልጣናት የፊጥኝ እየታሰሩ ወደ እስር ቤት ተወሰዱ። Because X plus Y is equal to Dingai. በግብረ ገብ ሀገር ፖለቲካ የተማረ ከሰረ። እስቲ እንዲ አንተ ልጅ ተውስቲ ፍልስምና አንተውና እሱ ያንብልኝ እስቲ። ተቃዋሚ ፓርቲዎች ቻርተሩን አንደግፍም አሉ። የራስን እድል በራስ መወሰን እስከ መገንጠል በሚለው መሰረት ኤርትራ ተገነጠለች። አውይ በኋላ ትደብራት እመጣለሁ ብትል እንኳን በሙጫ በስቴፕለር ቢለጥፋትም እንደ ድሮ አትጣበቃት። አምነስቲን ኢንተርናሽናል በኢትዮጵያ የሚካሄደው የፕሬስ አፈና አሳስቦታል። ህዝባዊ ሸንጎ ምርጫ ተካሄደ። የኢትዮጵያ በርካታ ሰራተኞች ከስራ ተፈናቀሉ። በቤተ ክርስቲያን ውስጥ ከፍተኛ ብጥብጥ ተነሳ። ፓትሪያርኩም ተቃውሞ ገጠማቸው። ባህታውያኖች ታሰሩ። ውህ ዋጋም የለሽ ብሬም የለሽ አለ አሞራ ሲተርስ። መጀመሪያ ወንድሜ በሐሳቡ አስቀምጦት ነው የነበረው። እና ምንድነው መናገር የምፈልገው? ተመጨረስታው ተጀመርና እንታይ ሰላሙና ዲሞክራሲ አንቀጹ መሰረት ጭቁኑ ህዝቡ ሰላሙ አጉንቶ መረጋጋት አጉንቶ እንዲኖር ነው የምንፈልገው። ይሄ ሊባ ሞላጫ አጩራሪ ዋ አንተ አጩራሪ አቤ ዘለሐውዝ አትናገሪልኝ አልኩ። ጸጉሬ ቁረጻ የተብርሃን ነው የመጣሁት ስል መጀመርና ፍራሽ ተራ ሄደ አስደብድቦልኛል። ለኔ ዋ ጸማ ወጭም ሰው ነኝና በሰባዊ ርህራሄ ጉንባሩ ልሎ ነበር። አንቺ የኔ መቻል ምን ይከፋል? ወርዶ ሪሰፋ ወያታ
አይሆ ለዚህ ለምርጫው ኮባ ነው መልክት ያለውን ሰውዬ እስቲ ጌቲ ባይዘንብ እንኳ 7 አመት ያለው ሐል ያኖረን እኮ ነው። ጎበዝ አስማተኛ ነው መች። አንዱ ደግሞ ዶሮ ነው መልክቴ ይላል። ኋላትን መርጠው ሊያስካካብንና እንቁላሉ ሊጥልብን እኮ ነው። እንደ እሱ ተላላንተ አንዴ አንዱ ደግሞ ትልቅ ድንጋይ ይዞ እሱ ነው መልክቴ ይላል። እንዴ ኦናቱንዋ አይህ ድንጋይ ቢመታህም ይሰብራሃል፣ ብትመታውም ይሰብራሃል። እኔ ያሳዘነኝ ባላባጉ ነው። ሰባሲካ ብቻ ነው መቆየት የፈለገው። አይ ኦዲግ ኦዲድ ጉድድ ፉድድ መልተን ዘላዘልት ሲራሲን እንታቱ አፈቹ መልታት እየበዛ መጣኛ ዲፊካልት አለ ጣላን ሲታት አንቺም 00 እኔም 00 አንቺም 00 እኔም 00 እንዴት አንድ ነፖን ዘንድሮ ሁሉም 00 የኢትዮጵያ ፕሬዝዳንት ሆነው የተመረጡት ክቡር ዶክተር አቶ ነጋሶ ጊዳዳ ሲሆኑ ጠቅላይ ሚኒስትሩ አቶ መለስ ዜናዊ ናቸው። እኔ የደመርኮኝ አንቺ የቀነስሽ ይኸው መጨረሻሽ በዜሮ ቀረሽ። እንዴት አንድ ልኮን ዘንድሮ ሁሉም ዜሮ ዜሮ እንዴት አንድ ልኮን ዘንድሮ ሁሉም ዜሮ ዜሮ። እኛ ስንት ዘመን አገራችን በኢኮኖሚ ጠብቀን ትንሰሪያ ያኔ በአገር ውስጥ ገቢ፣ አሁን በተለጣፊ ብቀረጥ እያደከሙን። ድሮ እኔ ሚሊዮን ሲባል ማቀው የሰው ስም ነበረ። ዛሬ በሜርኩሪ ተሳፍረው በመብረቅ ወርደው ሚሊዮነሮች ተለያችን ቁጭ አሉ። ሙስና ነው አሉ። እውነትም ስኳር እማማይ ኢትዮጵያ የስኳር የሻይ ቤት የኬክ ቤት የጠጅ ቤት ሆነሽ እንዳትቀሪ እመኝልሽ ያለው ትልቅ ኢንዱስትሪ ትልቅ ኢንዱስትሪ። መንግስት ካስቀየመህ መንግስትንና አቀንቃኙን ጥላይ ጎሳውን ብሔሩን አትጥላ። እኛ በባህል በመልካም ምድር በጋብቻ በፍቅር ተሳስረን አብረን የኖረን ሰዎች ፖለቲካው እርስ በርሱ ሲጣላ ሲሳወጥ ህዝብ ከህዝብ ጋር መጠላላት የለብንም። መቼም ይሁን መቼም ማንም ይሁን ማንም የራሱ ጥቅም ብሎ ኢትዮጵያ የሚበድል ሬፕ የሚያረጋት መሃን ያርገው። ይኸው ደግሞ ኤርትራ ጦርነት አወጀች። የእኛ ችግር አላልቃለኩ። ይኸው በሕፃናቶች ላይ ቦምብ አወረዱባቸው። ቦታ ስላይ ጠላ እግዚአብሔር ሲጣላ አለ። የሚያሳዝነው ተዋልዶ ተዛምዶ የኖረው ህዝብ እንዲህ በሚያሳዝን ነገር መለያየቱ ነው። ይህም እኮ ሰውየው ተበደልኩ ብሎ ራሱ ይጮኋላሉ። ጩግራፍስያ በዓላ ወቅያ በዓላ ተዉ ይበሉ። ረንታዬ ወንድሜ ንግግር አስፈልጎ ዘሐፍሬ አድሙ ገብረ ማርያም ስሙ በሉ። ይህን የሚገርመን በዛላንበሳ ወረድን፣ በባድመን ወረድን፣ በሽራሮ ወረድን፣ በምናምን ወረድን ይባላል እንዴ? ጦርነቱ የጉንዳንና የስኳር ነው እንዴ? ሁላችንም አንድ ዓላማ ብቻ ይዘን ልማት ለማራመድ ስንረባረብ ቆይት ነው። ባልተጠበቀና ባልታሰበ መልኩ ይህንን እንቅስቃሴያችንን ኤግዛሚነስን ሊጎዳ የሚችል አደጋ አጋጥሞናል። ይህን አደጋ በስሜት በመነዳት ሳይሆን በሰከነ መንፈስ ለመፍታት መንግስት ያልተቆጠበ ጥረት እያደረገ ነው ያለው። ሟቹን ፕሮፌሰር አስራት ወልደየስን ጨምሮ ሌሎች ምሁር ተቃዋሚዎች የሚታሰሩበት ወንጀላቸው ምንድን ነው? መንግስት በጋዜጣሽ ጦርነት አውጇል፣ ህገወጥ ድርጅት አቋቁሟል። ወሬ እባክህ ባለቅኔ ደግሞ ከኢትዮጵያዊነት ሌላ ወንጀል የለባቸውም ይላሉ። ፍቅር ያለው ፍቅር ይሰጣል፣ አመፅ ያለው አመፅ ይፈጥራል። እኛ ለዓለም ያለንን ፍቅር ስንሰጥ ኖረናል። እነሱም ያላቸውን የጦር መሳሪያ እያስታጠቁ ያጨራርሱናል። እስካሁን ያጫወትኳችሁ ታሪክ ትዝ ካለኝና አባቶች ካወቁኝ ትንሿን ሳይሆን ከኪነ ጥበብ አመለካከት እንጂ ከፖለቲከኞች እይታ የራቀ ሊሆን ይችላል። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ሁለተኛው ግን በተለይ ለእኛ መፈቃቀር፣ መከባበርና አንድ መሆን ነው። የሁልጊዜ ጦርነት አረበቃን እስከ መቼ?